ከተማ አስተዳደር ረቂቅ አዋጅ አዘጋጅቶ የጎዳና ላይ ልመናና የወሲብ ንግድን ለማገድ እንቅስቃሴ ጀምሯል። የከተማ አስተዳደሩ ፕሬስ ሴክሬታሪ ወይዘሪት ፌቨን ተሾመ ስለ ረቂቅ አዋጁ አስፈላጊነት ይህንን ብለውናል። ካቢኔ ላይ ውይይት ተደርጎበታል። ነገር ግን ይሄ የከተማ አስተዳደሩ ብቻውን የሚወስነው ነገር ስላልሆነ በርካታ የህብረተሰብ ክፍሎች አስተያየት እንዲሰጡበት፣ የሃይማኖት አባቶች እና የሃይማኖት ተቋማት ውይይት እንዲያደርጉበት እና ባለድርሻ አካላት ህብረተሰቡ ውይይት እንዲያደርግበት እየተደረገ ነው። የተለያዩ የግንዛቤ ማስጨበጫ መድረኮችም እስካሁን እየተካሄዱ ነው ያሉት። ከዛ በኋላ ግንዛቤ ከተፈጠረና ህብረተሰቡ የጋራ መግባባት ላይ ከደረሰ በኋላ ተመልሶ ወደ ካቢኔ ይመጣል። ካቢኔ ያጽድቆ ወደ ምክር ቤት ልኮ አዋጁ ስራ ላይ ይውላል ማለት ነው። ያቱም አሁን ላይ ልመናን ባህል የማድረግ አዝማሚያ አለ። ከተማ አስተዳደሩ የራሱን ሶሻል ትረስት ፈንድ ማቋቋሙ በተለይ ጎዳና ተዳዳሪዎችን በዘላቂነት ለማቋቋም ጥረት እያደረገ ይገኛል። በተለይ የጎዳና ላይ የወሲብ ንግድ ልክ መሆኑ አግባብ አይደለም ከባህልም አንጻር። ከዛ ውጪ በከተማዋ አሁን የኤችአይቪ ኤድስ ስርጭት በከፍተኛ ሁኔታ እየጨመረ ይገኛል። ይሄ ደግሞ አንዱ ፋክተር ነው ተብሎ ስለሚወሰድ ይህንንም ለመከላከል ከባህልም አንጻር የኢትዮጵያዊ እሴትም ስላልሆነ ይህንን ለመከላከል ጭምር ነው። እንደ ዋና ከተማ ዜጎች ከውጭ ሀገር የሚመጡባት መግቢያና መውጫ በር እንደመሆኗ ለሀገሪቱ አዲስ አበባ እንደዚህ አይነት ተግባራት የሚታዩባትና ያልተበራከቱባት ከተማ ለማድረግ ነው ይህንን አዋጅ ማዘጋጀት ያስፈልገው። ያነጋገርናቸው በወሲብ ንግድ ላይ ተሰማርተው የነበሩ ሴቶች እርምጃው ጥሩ የሚባል ቢሆንም መንግስት ለሴቶቹ አማራጭ የገቢ ምንጭ መፈለግ እንዳለበት ያሳስባሉ። ስሰማው በጣም ተደስቻለሁ። ደስተኛ ነኝ እኔ መንግስት ይህን ቢያደርገው። ነገር ግን መንግስት በዚህ ላይ ትኩረት ማድረግ አለበት። አንደኛ ድጋፍ ሰጪ ድርጅት ያስፈልጋቸዋል፣ ወይም መንግስት ራሱ ድጋፍ ሊሰጣቸው አንድ በእውቀት በትምህርት በምን መለወጥ እንዳለባቸው እንደገና ደግሞ ሰርቶ የሚበሉበትም የሚደራጁበትም ቦታም ገንዘብም ያስፈልጋቸዋል። ይሄን እኮ መንግስት አዋጁን ሲያወጣ እኮ የሚያደርግላቸውን ነገር ሳያስብ መቼም ይሄን በአንድ አቁሙ የሚል ነገር የለም። ምን ሊበሉ፣ ምን ሊጠጡ፣ ምን ሊሆኑ፣ ቤት ኪራይ ያለ ስንት ነገር አለ። በዚህ ላይ ደግሞ በአንድ ጊዜ እንደዚህ ፖሊስ ተነስቶ ከመንግስት ካልወጣ በስተቀር ይሄን የማድረግ መብት አለው ብዬ አላስብም። ከረጅም ዓመት በኋላ ነው ከዛ ህይወት የወጣሁት፣ ከዘጠኝ ዓመት በኋላ። ከዛ ህይወት መላቀቅ እጅግ በጣም ከባድ ስለሆነ እኔም በድጋፍ ሰጪ ድርጅት ነው እና ከዛ ህይወት የወጣሁት። ሰዎቹ እዛ ቦታ ላይ ያሉ ሴቶች ብዙ ልጆች አላቸው፣ ቤተሰብ አስተዳዳሪዎች ናቸው። ዋሽተው ተደብቀው ነው የሚኖሩት። ከቤተሰብ ብዙ ነገር አለ። በጣም ቆንጆ ነው ብዬ ነው የምለው። መነሳት አለበት በእርግጥ ማለት ነው። ስራውም አስከፊ ነው፣ ያስጠላል። ግን በሚነሱበት ሰዓት ለነዛ ሰዎች ምንድን ነው የሚደረግላቸው? በብዛት የልጆች እናቶች ናቸው። በብዛት ቤተሰብ አስተዳዳሪ የሆኑ ናቸው። ህይወት ውስጥ ገብተው መውጣት ያቃታቸው ሴቶች ናቸው በብዛት ያሉት ማለት ነው። ውሳኔው ቆንጆ ነው ቢነሱ፣ ግን ድጋፍ ቢያደርግላቸው መንግስት ቆንጆ ነው ብዬ ነው የማስበው። በፊትም ግጭት አለ ከፖሊሶች ጋር ማለት ነው። እየተገረፉ እየታሰሩ እርቃናቸውን ብርድ ላይ ብዙ ነገር እየተደረገባቸው ነው እያሳለፉ ያሉት። አሁን ግን በእርግጠኝነት እንደዚህ አይነት ነገር ከወጣ መንግስት መጀመሪያ ቀደም ብሎ ማድረግ ያለበትን ነገር ማድረግ አለበት። አሁን እንደኛ ማለት ነው የወጡ አሉ በቀበሌም መንግስትም ምንም የሚያውቃቸው ምንም አይነት ነገር ግን የሚደረግ ነገር የለም። ለልጆች አሁን እግዚአብሔር ይመስገን ጥሩ ጊዜ ይመጣል። ልጆቻችንን በነፃነት ልናስተምር ነው እንጂ ባለፈው አመት፣ የዛሬ ሁለት ዓመት፣ የዛሬ ሶስት ዓመት ምንም ነገር የሚደረግ ነገር የለም ከመንግስት ማለት ነው። እርዳታ ደብተር እንኳን እርዱን ብለን የምናለቅስ እንደዚህ አይነት ህይወት ውስጥ እያለን ምንም ነገር የሚደረግ ነገር የለም። አድማጮቻችን፣ ወደ ጀመርነው ርዕሰ ጉዳይ ተመልሰናል። የአዲስ አበባ ከተማ አስተዳደር የጎዳና ላይ ወሲብ ንግድን ለማገድ ያወጣውን ረቂቅ አዋጅ በማስመልከት ምህረት አስቻለው ያነጋገረቻቸው ጠበቃ ሰብለ አሰፋ አስተዳደሩ የወሲብ ንግድን የሚያግድ ህግ የማውጣት ስልጣን የለውም ይላሉ። በዚህ በፕሮስቲቱሽን ላይ እና በወሲብ ንግድ ላይ የሚወጣ ህግ በጣም መሰረታዊ በሆነ ሁኔታ በበርካታ ጥናቶች ላይ የተመሰረተ ሊሆን ይገባል። ከዛም አኳያ አሁን ስታይ ሁሉም ሀገራት ኮንስቲቱሽንን ህገወጥ ለማድረግ የሚጠቀሙት የወንጀል ህጉ ነው። የወንጀል ህጉን ደግሞ የማውጣት ስልጣን ለፌዴራል መንግስት ነው የሚችል። በአሁን በኛም ሀገር ወንጀል ማድረግ የሚችው ወንጀል ህጉ ነው። ያንን ደግሞ ስልጣን በዋናነት
ለዚህ ተወካዮች ምክር ቤት ይጠቀም። አሁን የወንጀል ህጉ በተሻሻለበት ሰዓት ሲታይ በእኛ ሀገር በ1997 ይሄ የፕሮስቲቱሽን እና የአቦርሽን ጉዳይ በጣም አነጋጋሪ ነበር። ለምንድን ነው ይሄ ነገር? አንደኛ ውስብስብ ነገሮች አሉበት። ዝም ብለሽ ተነስተሽ መወሰን ምችው አይደለም። በአንድ በኩል የማህበረሰቡ ሞራል ኢቲክስ ትችያለሽ፣ በሌላ በኩል ግን አብዛኛው ህዝብ በተለይ አሁን ፕሮስቲቱሽን ላይ ሲመጭ ወደው ስለሆነ የማይገቡበት ወደዛ የሚገፋቸውን ማህበራዊ ችግሮች ባልተካሽበት ሁኔታ ድርጊቱን አውት ነው ማድረጉ አንደኛ የህመሙን ምልክት ላይ ማተኮር ይሆናል። ኢንፌክት ደግሞ ዋይደር የሆነውን ፖሊሲ ኢሹን ሶልቭ ሳታደርጊ ሴቶቹ ወደዛ እንዳይገፋፉ ተገቢውን ኢምፓወርመንት ላይ ሳትሰሪ በቀጥታ አውት ነው ማድረግ ትክክል አለመሆኑ ግንዛቤ ተወስዶበት በቂ ጥናት ተሰርቶ ነው ህጋዊ እንዲሆን የተደረገው። ገብቶሻል? ይሄንን አሁን የአዲስ አበባ መስተዳደሩ ስትመጪ አንደኛ የማንዴት ራሱ ችግር አለ፣ ስልጣን የለውም ይህን ወንጀል ለማድረግ ማለት ነው። ዋናው ምንድነው ይሄ ነገር? ይህ ህገ መንግስታዊ ነው ለመሰለሽ። ወንጀል ተደርጎ አልተቆጠረም ማለት ይሄ እንደ አንድ ስራ ሴቶቹ እንደፈለጉ ሊሰማሩበት የሚችሉ ስለዚህ በኢትዮጵያ ህግ በግልጽ ማለት ነው የወሲብ ንግድን የሚከለክል ህግ የለም። የሚከለክል ህግ ደግሞ እስከሌለ ድረስ ደግሞ እንደ አንድ የገቢ ማግኛ አንቀጽ የኢኮኖሚ መስክ የገቢ ማግኛ የኢኮኖሚ መስክሽን የመምረጥ ደግሞ ኮንስቲቱሽናል ራይት አላቸው ሴቶች። ስፔሲፊካሊ ወንጀል ባላረግሻቸው ተግባራት ተሰማርተው ገቢ ማግኘት መብት አላቸው እና ይሄ ባለበት ሁኔታ ይሄ ከተማ መስተዳደር በራሱ ይህንን እከላከላለሁ ሲል ኢንፌክት ድርጊቱን ወንጀል እያደረገው ነው ማለት ነው። ስለዚህ ስልጣኑ አይደለም። በዛም ላይ ደግሞ እየተከተለ ያለው አካሄድ እጅግ አደገኛል። የሴቶችን መብቶች